በኦሮሚያ ክልል በወለጋ አካባቢ በአማራዎች ላይ የሚፈጸመውን የጅምላ ግድያና ጭፍጨፋ መንግስት ባፋጣይ ማስቆም አለበት ሲሉ የአዲስ አበባና የደቡብ ክልል ወጣቶች ጠየቁ መንግስት ትንሹን መንግስታዊ ግዴታውን ባለመወጣቱና ዜጎች በጠረራ ፀሐይ በማንነታቸው ሲጨፈጨፉ በዝምታ መመልከቱ ችግሩ እንዲባባስ አድርጎታልም ነው ያሉት አየለ መስፍን ዝርዝሩን አዘጋጅቶታል የሰው ልጅ በምድር ላይ ካሉ ፍጥረታት የተከበረና የተለየ ስነ ፍጥረት ሆኖ ተፈጥሯል ነገር ግን ሰው በራሱ ወገን እጅግ በሚያሳዘንና ከአይምሮ በላይ በሆነ መንገድ ለልፈተ ህይወት ሲዳረግ ሀዘኑን መሪር ያደርገዋል ሀገራት የዜጎቻቸውን ሰላምና ደህንነት ለማስጠበቅ እንዲያስችላል መንግስት የሚባል መዋቅር አደራጅተው የሀገራቸውን ለዋላዊነትና የዜጎቻቸውን ሰላምና ደህንነት የሚያረጋግጡ እንዳለ ሁሉ በየዘመኑ በሚለዋወጠው የፖለቲካ አቋም ምክንያት ንጹሐን ዜጎቻቸው እንደ ሰማይ ከዋክ ከብት የሚረግፉም እንዲሁ በርካቶች ናቸው ይህንን ታሪክ የእኛ ኢትዮጵያን በግንባር ቀደም ተቋዳሽ አድርጋታል በወለጋ በየጊዜው የሚደረገው የማንነት ተኮር ጭፍጨፋ ሀይባይ ባለቤት በማጣቱ ቀኝና ግራቸውን መለየት ከማይችሉ ህጻናት እስከ አረጋውያን በግፍ ተጨፍጨፈዋል በጅምላም ተቀብረዋል ይህን ሰቆቃ በመግለጫ ጋጋታ መቅረፍ አይቻልም የሚሉት ከአዲስ አበባ ከደቡብ የተውጣጡ ወጣቶች ይህንን ጉዳይ መንግስት አፋጣኝ ምላሽ መስጠት አለበት ሲሉ ጠይቀዋል መንግስት እንደ መንግስት ከምንም ነገር አስቀድሞ በህዝቦች ደህንነት ላይ መስራት መቻል አለበት ከዚህ አኳያ በመንግስት አካባቢ ትኩረት ያነሰው ይመስለኛል በተለይ ባለፉት ሶስት አመታት በአማራ ክልል በሸዋሩ ቤት በአጣዬ በወለጋ እንዲሁም በመተከል በመላው የሀገሪቷ ክፍል በሚባል ደረጃ ዜጎች ና ዲሞክራሲያዊ መብታቸው ሲረገጥ ከማስጣል አኳያ መንግስት ኃላፊነቱን አልተወጣ ችላ ባልነው ቁጥር ነገሮች እየጨመሩ እንጂ እየቀነሱ አይሄዱም ና ስለዚህ መንግስት በራሱ አኳያ እርምጃ ጠበቅ ያለ እርምጃ ቢወስድ እነዚህ ሰዎች ወይም ደግሞ እነዚህ አጥፊ ጣፊዎች የመያዝ እድላቸው የሰፋ ይሆናል የትኛውም ዜጋ በማንኛውም አካባቢ ተንቀሳቅሶ ንብረት አፍርቶ እንደ ማንኛውም የመኖር መብት ህገ መንግስታዊ መብቱን መንግስት ሊያረጋግጥለት እንደሚገባም ወጣቶቹ አክለዋል አንድ ዜጋ ወይም የሀገሪቷ ዜጋ የትኛውም ክልል ላይ ተንቀሳቅሶ የመስራት ሀብት የማፍራት ንብረት የማፍራት ልጅ ወልዶ የማሳደግ እዚያ አካባቢ ባለው ልማት ተሳታፊ የመሆን መብት አለው ነው የሚለው እኛ እስከምናውቀው ድረስ ከዚህ የተለየ ከሆነ ሌላ ችግር ውስጥ ነን ማለት ነው እስካሁን የህግ የበላይነት ችግር አለ እያል ለወራቶች መተናል ግን ህግ የሚረጋገጥበት ስርአት ማስፈጸም ደግሞ መሰረታዊ የሚባል ክፍተት እየታየ ነው ያለው ለዚህም ለአብነት ዜጎች ያለ አግባብ ከቀያቸው ይፈናቀላሉ ንብረታቸው ይወድማል ይሞታሉ ይሳደዳሉ ሀገርን ማልማትም ሆነ ማበልጸግ የሚቻለው የሁሉም ዜጋ ሰላምና ደህንነቱ ሲረጋገጥ ነው የሚሉት ወጣቶቹ አንዱ እየተሳደደና እየተጨፈጨፈ የምትበለጽግ ሀገርን ማሰብ የማይፈታ ህልም ነውም ይላሉ የኦሮሚያ መንግስት ብዙ የጸጥታ ኃይል አለው ያን የጸጥታ ኃይል አሰማርቶ ከፌዴራል መንግስቱ ጋር በመተባበር ይህን አሸባሪ ቡድን ለህግ ማቅረብ ነበረበት ለዚህ ተባባሪ የሆኑ አካላትም ካሉ ለህግ እያቀረበ ተጠያቂነቱን እያሳፈነ መሄድ አስፈላጊ ነው እርምጃ መወሰድ አለበት ምክንያቱም ሁልጊዜ ችላ ባልነው ቁጥር ነገሮች እየጨመሩ እንጂ እየቀነሱ አይሄዱ በየለቱ የሚሰሙትን የጅምላ ግድያ ና ዘር ተኮር ጭፍጨፋ ላይ የተሳተፉ አካላትን መንግስት እርምጃ መውሰድ ና ዘላቂ ሰላም በሀገሪቱ እንዲሰፍን ማድረግ ለነገ የማይባል ተግባሩ መሆን አለበት ሲሉም ተናግረዋል